what your father dislike. When my sister poopies on the floor. This is so weird. One more that he think he hate. When she plays with that popo. አሁን እኔም እንደዚህ በአማርኛ ነው የምነግርኝ ማለት ነው። ያው ማለት ነው ማካካ ስታገህቴ እና በፖፖ እየተጫወተች እኔ ነው እንዲያልሽ በእንግሊዝኛ። አው እኮ ደስ የሚል ነገር ያወራሽ መስሎኝ ነበር በእንግሊዝኛ። አሁን አንቺ እንግዲህ ምን መሆን ነው የምትፈልጊው ትልቅ ስትሆኚ? ማመህ